በአገራችን ካሉ አንጋፋ የስፖርት ጋዜጠኞች አንዱ ነው። ከ1968 ዓመተ ምህረት ጀምሮ ላለፉት 25 ዓመታት በኢትዮጵያ ሬዲዮ ሰርቷል። በአገራዊና ዓለም አቀፋዊ የስፖርት ክንዋኔዎች በሚሰጠው ትንታኔ የበርካቶችን ጆሮ ማርኳል። የሬዲዮ ስርጭት ከሚያካትተው ሰፊ አድማስ አንጻር ከሁሉም በርካታ አድማጮች ያሉት የስፖርት ጋዜጠኛ ነው ማለት ይቻላል። ደምሴ ዳምጤ በመስራቅ አረርጌ ውስጥ ግራዋ የሚባል ቦታ ነው ተወለደው። አሁን 49ኛ አመቱን ሊያስቆጥር ጥቂት ወራቶችን ይጠብቃል። ትምርቱን የተከታተለው በድሬዳዋ መኮንን ኃይለ ሥላሴ ትምርት ቤት ነው። ይህ ጨዋታ ማልቅበት የስፖርት ጋዜጠኛ የዛሬ 1994 ዓመተ ምህረት ዘመን መለወጫ በዓል እንግዳችን ነው። ሲ በቅድሚያ እንኳን ለ1994 ዓመተ ምህረት በሰላም አደረሰ። እንኳን አብሮ አደረሰ። ወደ ስፖርት ጋዜጠኛነት ለማድላት ራሱ እንዴት እንደተነሳሳብት ገልጸልኝ። ስፖርት ጋዜጠኝነት እኔ እንግዲህ ልጅ ነበርኩኝ። በልጅነቴ እዛ ከዚራ ትምህርት ቤት የሚባል አለ፣ ተማሪዎች በረፍት ሰዓት አወራላቸዋል። ወሬ ሁሉ ስፖርት ነው እና የለምን ያረርገ እግር ኳስ አይዘገብም እስከዛሬ ተወርቶ አያውቅም ይባልና ለአቶ ሰለሞን ደብዳቤ ይጻፍ ይባላል። አቶ ሰለሞን ባረርገ እግር ኳስ መምሪያ አቶ መስፍን ኃይሌ በኩል ደብዳቤ ጻፈ። እስቲ አንድ ሁለት ጨዋታ አይቶ አስተያየት ይጻፍ ቶሎ ይላል። ሰለሞንም የዜና ጥረት ነበር፣ ያረርገ አይወራ ውጤቱ ብቻ ነበር የሚወራ። በኋላ ሁለት ገጽ ሙሉ ግጥም አርገ ደብዳቤ ጽፈ ላኩ። ሰለሞን አየው። እኔ አቀራርቡ በጣም ደስ ብሎኛል። አቶ መስፍን እስቲ የሰጠውን አስተያየት ላምብ ብሎትና እርሶ አይተውታልና ጨዋታውን ያገማግሙት ብሎ ይላቸዋል። ሲነግራቸው ትክክል ነው አሉት። ይቀጥላል ሰለሞን። በኋላ ቀጠልኩ። ምን ልበል ሰጋይ ሰለሞን ደግሞ ሞራል በመስጠት በኩል እኔም ጥረቴን እንትን አልኩ። እንግዲህ ስጀምር የዛን ጊዜ 13 አመቴ ነው እና ሰለሞን ደሜ ጎበዝ ልጅ ነሽ ይሄውና አዲስ አበባ ከኔ ልቅ ያንተ ዜና ነው የሚደመጠው ምናምን ይል ሞራል ይሰጠኛል። የዛን ጊዜ ቴሌቪዥን ድሬዳዋ አይደለም ነበር፣ ግን በምስራይ ድምጽ ሰማለሁ። የምስራይ ድምጽ አሁን ብስራተ ገብርኤል ይሄ ዛሬ ኢትዮጵያ ሬዲዮ ብስራተ ወንጌል ነበር። ሰለሞን ቴሌቪዥንም እዚህም ነው የሚሰራው፣ ተጨማሪ ስፖርት ፋናንም ይሰራል። እሱ በጣም ተአምረኛ ለሁላችንም ጥንካሬ መሰረት የሆነ ሰው ነው። ነፍሱን ይማረው አፈር ይቅለለው። እና ጋይ ሰለሞን ከዛ አበረታችቶኝ ከ1962 ጀምሮ እስከ 68 ሰራሁና 68 ላይ ኢትዮጵያ ሬዲዮ እንድመጣ አድርጎ እንድመጣ ተደረገ። አንድ ታሪክ የምሰማው ታሪክ ነበር። ምን ስጋ ላይ መጫወት እንችላለን? ምን ችግር የለም።
ምንድነው ሰለሞን ተሰማውን አንተ እንደዛ ተማሙት እንግዲህ ጥሩ ጋዜጠኛ ለሞን ስጥ ለረዳ ስጥ ነው ጭሎ ብሎ የሆነ ነገር አለ ይባላል እሱ ታሪክ ነው አሃ ጭሎ ቆም መሰለ እንደዚህ ገዝፈ ያቀኝ ሰለሞን ሰለሞን አማተር ጋዜጠኛው ነኝ እንደጀመርኩ ከአራት አመት በኋላ ነው በገጽ የተዋወቀ ነው በፖስታና በስልክ ብቻ ነው የምንተዋወቀው በኋላ ድሬዳዋ መጣ የድሬዳዋ ጨርቃጨርቅ የስፖርት ዋል ነበር ያንን ባል ሊዘግብ ሲመጣ እኔ ኤርፖርት እጄ ተቀበልኩት እና አቃውን ሻንጣው ምናምኑን እኔ በካሜራውን ሁሉ አቶ በየነ የሚባሉ ካሜራማን ነበሩ የረዘናባት የሳቸውን ካሜራ ለሱንም ቦርሳ ምናምን አርጌ ከተትኩኝ ያው ልጅ ነኝ ያንን በማድረግም ደሞ ደስተኛ ነኝ እሱንም በግጽ አይቼ ያንን ቃ ራሱ መሸከሙ ለኔ ክብር ነው ይዛን ግን እና ቃውን ጫንና ሄደሱ ወደ አረርጌ እግር ኳስ መብሪያ ጽፈት ቤት ሄደ በኋላ ለኔ አንድ ብር ሰጠኝና ሄደ አላወቀኝም እኔም ተቻኩዬ ቢያራልኩኝ ደምሴኔ ምናምን ቢራሴ ማስተዋቁን እንዳላወቀኝ አወቁ ገንዘብ ሲሰጠኝ በኋላ ከጥቂት ደቂቃ በኋላ ደረስኩበትና በሌላ ታክሲ እዛ ሲሄድ አንድ ነገር ተናገርኩ ገና በሩን ከፍቼ ገባስል እ አንቺ ጭሎ ብር ሰጥቼሽልኝ ለምን ተከተልሽኝ አለኝ በኋላ ቱ መስፈን እዛ ስለነበሩ በጣም ደነገጡና እንዴኮ አንተ ወጣ ደምሴ ተማሪ ደምሴ የምትለው ነው ዜና የሚያቀብል ነው ሲል ሰለሞን ደነገጠ አለባበሴም እንደነገሩ ነው ድሬዳዋ ደግሞ ሙቀት ነው እኛ በካንቴራ ነው የምንሄደው ስለ ልብስ ሀጃም የለን በኋላ ለሁኔታው ይገርመዋል ይደሰታል ይስማል ይሄ አንተ ነህ እንዴ እንደዚህ ይሄ አራት አመት የዘገብክልኝ አዎ እኔ እንደዚህ አይነት ኡመናም በጣም ልጆን ክብኝ ምናምን አለ በጣም አደነቀ በኋላ አለባበሴ እንደነገሩ ስለነበረ ወሰድና አንድ ጊዜ ሙሉ ልብስ አለበሰኝ ከዛ በኋላ ዘነትኩ ማን ይቻለ ከነሱ ጋር ስዞር ከተማ ውስጥ እነሱ አቁም ሰው ደምሴ ደምሴ ሲለኝ በኋላ አቶ በየነ የሚባሉ ካሜራማኑ አብረውት ያሉ አንተ ወጣት ምናምን ትላል ሰለሞን ይሄ ከንቲባ ነው እኮ እዚህ ከተማ ከንቲባ አታይም ሰው ከንቲባ ተባለ በቅርቡ አንድ መጽሔት ላይም እንደዚሁ ከንቲባ ደምሴ ብሎ ታሪክ ጻፋል ደምሴ እንደውም አንዳንዴ በጣም ስሜታዊ ይሆንና እንደውም ጋዜጠኛ መሆኑ የሚረሳበትም ጊዜ አለ በተለይ ደግሞ ብሔራዊ ቡድናችን ሲጫወት ትክክል እኔ ብዙ ጊዜ አምኛለሁ ይሄንን ወደፊትም ላሻሽለው አልቻልኩም ብዬ ተናግሬያለሁ ግን ድሮና አሁን አንድ አይደለም አሁን የምስራቅ አፍሪካ ጊዜ የዛሬ 13 ዓመት ምናምን ገደማ የነበረኝ ስሜትና አሁን ትንሽ ተስተካክያለሁ ይሄ እንግዲህ የእድሜ ጉዳይ ሊሆን ይችላል ለምን መሰለ በጣም ስለምጨነቅ ነው ስሜታዊ የሚሆነው ስሜታዊ እንኳን ለሀገር በግድ መሆን አለ ማንም እንዲህ ይባላል እንጂ የትም ሀገር ጋዜጠኛ እኔ በአፍጢሙ እየተተከለ ነው የማየው እኔ ብዙ ኢንተርናሽናል ውድድሮች አይቻለሁ በተለያዩ ሀገሮች ሄጃለሁ በሰሉ የምትላቸው ሀገሮች ሁሉ ሄጃለሁ እኔ እንዳውም ቁጭ ብዬ ነው የምጮኸው እነሱ እኮ ብድግ ብለው ሜዳ ሊገቡ ነው ምንም አይቀራቸው አይተው የለ እንደ ሜክሲኮ ጊዜ ፔሌ አላየውም ከፔሌ ጋር የነበረው ጋዜጠኛ ስራውን ትቶ እኮ ፔሌ ተቀብሎት ያኛው ያብድ ነበር እንግዲህ ፉትቦል አደገ ዳበረ በሚባልበት ሀገር ነው እኔማ የኔ ሀገርማ አሸንፋ ብዙ ስለማታቅ እልሁም አለ ብስጭቱም አለ በቃ የሚያሸንፍን ቡድን ማጣት አለ ያ ነገር ነው አሁን በየጊዜው ቡድን እየመጣ የኛ ቡድን የሚለጥጥ ቢሆን እኮ እኔ ቀዝቅዤ ነው ቁጭ የምለው ያው እንደሚያሸንፉ በቅድሚያ አውቀዋለሁ ምንም አልጨነቅም አጥቂውን ሲሄድ እንደሚያገባ አረዳለሁ አልጨነቅም ሁልጊዜ መሸነፍ ሆነና በቃ ያስጨንቀኛል የሚያስጨንቀ ደግሞ ምን መሰለ የህዝቡ ከጠዋት ጀምሮ እዛ ፀሐይ ላይ ይሰጣና በቃ እሱ ህዝቡ ስታየው ቡድኑ እየተጠቃ ሲሄድ የመሸነፍ እንደሆ ቀኑ ሙሉ እዚህ ፀሐይ ላይ የዋለው ህዝብ የሚል ጭንቀት ከዚህ በፊት ነጋ ወልደ ስላሴ ፍቅሩ ኪዳኔ ሰለሞን ተሰማ ነው የመሳሰሉ ታዋቂ እንዲ የስፖርት ኮሜንታተሮች ነበሩ አሁንም አሉ አንተን ጨምሮ ማለት ነው ከነዚህ ውስጥ ሁሉ ስታይ ራስህን የቱ ጋር ነው የምታስቀምጠው
በማነጻጸር እኔ እንግዲህ ያው ቀደም እንዳልኩ ወደ ዛሬ 32 አመት ልመለስና ወደዚህ ሙያ ስገባ ጌትም ደርሳለሁ ይያ አይደለም ዝም ብዬ በጉልበት ነው ሞራል ወጣት ነኝ ምን ቸገረኝ ነው የዛን ጊዜ ደግሞ ማንንም ይለ አማተር እኮ ሚለው አጠራር ራሱ ሰለሞን በኔ ነው የጀመረው ማለት ይችላል ጻሃይ ተወልደ ካስመራ የሚባል ነበር ያ አስመራን ዜና የሚዘግብ እና አሁን እኔ መቼም እነሱን ተከትዬ መጥቼ የተቻለኝን ጥረት በማንበብ በትምህርት እኔ ብዙም በስፖርት ጋዜጠኝነት እንትን አላልኩም እርግጥ በሬዲዮ ጋዜጠኝነት እንዲሁም በጀርመን አንድ ሁለት ወር ያህል በአሜሪካ በዘምባብዌ ደቡብ አፍሪካ አጫጭር ኮርሶች ከመውሰድ በቀር ከህዝቡ እየተማርኩ ነው ከህዝቡ ተማር በልጅነቴ ተዋህደኝ ነገሩ እና አሁንም እዚህ 25ኛ አመቴ ነው በቀጠር ማለት ነው በኢትዮጵያ ሬዲዮ በቀጠር በፊት አማተሩን ትቼ ሳስበው ጥረቴን ሰው ወዶልኛል ደግፎኛል ከየት እንደተነሳውም ስለሚያቅ ከምንም ጥረት ተነስቼ ኢትዮጵያን ስፖርት እንደምረዳና እንደማግዝ ስለሚረዳ በዚህ ላይ 7 አመት በነጻ በሬዲዮ ህዝብ ድጋፍ በተለይ አቶ ግዛው በቀለ የሚባለው የድሬዳዋ ፋርማሲ ባለቤት የስልክ ወጪ እየሰጡኝ ከዛ በኋላ የአረጋ እግር ኳስ መምሪያ አልፎ አልፎ የስልክ ትብብር ያደረገልኝ በግለሰቦች እርዳታ ጨምር ተጣጥሬ ነው እዚህ እንትን ያልኩት እና አሁን ከፍተኛ ህዝብ ፍቅር አለኝ እኔ በጣም ነው ደስ የሚለኝ በጣም በጣም ከመጣም በላይ ሰርቼ ማልደክመውም ለዚህ ነው በአዲስ ጉልበት እንድሰራ ያደረገኝ ህዝቡ ነው እውነቴን ነው መንገድ ላይ አልቆምም እኔ ማንም ሊፍት ይሰጠኛል ታክሲዎችም ውስጥ ገብቼ ታክሲዎች ይከፍላሉ ራሳቸው እና ይሄ ምንድነው ከስራዬ ጋራ በተያያዘ ነው ሌላ ተአምር አይደለም ያው ውጭ ሄጀም በተመለስኩ ቁጥር ከስፖርተኛ የበለጠ ነው እንጂ ያነሳ አይደለም የህዝቡ አቀባበል ደምሴ ደምሴ ነው የሚለው ይሄ ትልቅ ጸጋ ነው ይሄ ለሙያው የከፈልኩት መስዋዕትነት አጋሬ ነው እና እኔ በህዝቡ ዘንድ ጥሩ ተቀባይነት አግኝቻለሁ ቀደም ሲል ከነበሩ ጋር ከምትለኝ ጋር እነሱ መጽሐፎቼ ናቸው የሙያ መጽሐፎቼ ናቸው ይንበርበሩ ምትኬን ጨምሮ በቅርብ ጊዜ ነው በጡረታ የተገለለ ኢትዮጵያ ሬዲዮ ረዥም አገልግሎት ሰጥቷል እሱ በተለይ እኔ በስነ ምግባር ከማነጽ እንደ አባት ሆኖ ከመዳር የበለጠ እገዛ ያደረገልኝ ሰው ነው እስኪ ትዳርን ካነሳ እስኪ ቤተሰብን ሁኔታ ትገልጽልኛለ አዎ ትዳር ይዣለሁ 3 ቆንጆ ልጆች ወልጃለሁ 3ቱም ሴቶች ናቸው የመጀመሪያዋ ተንሳይ 14 አመት ነች ሁለተኛዋ ባምላክ 7 አመት ነች ሶስተኛዋ 2 አመት ከምናምን ነች ሁለተኛዋ ተንሳይ ነች ሶስተኛዋ ባምላክ ነች ይሄ ትልቅ ጸጋ ነው ስለዚህ አንድ መካከለኛ ቤተሰብ ነው ያለው እዚህ ብቻ አንድ አንድ መስሪያ ቤት ደምሴ እንደ ብራዚል 3-0 እያሉ ወንድ ባለመውለድ ነው ሴት ልጅ ትልቅ በረከት እንደሆነች ያልተረዱ ናቸው ቆይ ግዴላችሁም እነዚህ 3 ልጆች የሚያመጡት እናንተ አታቁም እያልኩ ቀልድባችኋለሁ ግን ከብራዚል 3-0 በፈረንሳይ ከተሸነፈ በኋላ ደምሴ እንደ ብራዚል ምክንያቱም አቺ ትንሿ ከዛ በኋላ ነው እያሉ ይቀልዱብኛል ከ30 አመት በላይ እዚህ ውስጥ አለ የስፖርት ጋዜጠኝነት ውስጥ በዚህ ሁሉ ጊዜ እንደው በጣም ያጋጠመ የሚገርም ነገር ሁሉ ጊዜ እንደው እስካሁን ድረስ አይምሮ ውስጥ ተቀርጾ የቀረ ነገር ካለ ይገልጻል እኔ መቼም ያው እንዳልኩ ኢትዮጵያ ፉትቦል ብዙ ጊዜ ለድላል በቃምና በ1985 ባቅ እና መካከለኛው አፍሪካ ድል ምን ጊዜም ከሊና ይጠፋ እንደው ማስተዋወስከኝ አሁን ኤድመንተን ሄደን በነበረ ጊዜ ኤድመንተን ያሉ ኢትዮጵያውያን የራሳቸው ኤፍኤም ሬዲዮ አንድ ሰዓት ተከራይተው ለኢትዮጵያውያኖች ያሰራጫሉ እዛ ታቃለ የኔን ክር የዛኔ ምስራቅ አፍሪካው እዛ ለኢንተርቪው ጋብዘው መጀመሪያ ስለለቀቁት እንዴ ክርዚ ደረሰው ይስላቸው ያው እንደምታውቀው እዛን ጊዜ ተሸጡ አልክሩ ሙዚቃ ቤት ተሸጡት እና አሁን ዛምን ተስል
ይክር የቱን ቦታ ይከተለኛል ብያልኩኝ እና ያ የምስራቅና መካከለኛ አፍሪካ ዋንጫ ድል ያገኘንበት በጣም የተደሰትኩበት ህሊናዬንም የሳትኩበት ስሜታዊነቴም ጎልቶ ይወጣበት ነው እሱ አይረሳኝ። አሁን ዳኛቸው ነው የሚመጣው ዳኙ ነው የሚመጣው ሰው ዝም ብሎ ይቻላል ያስጠነቀ ይጠነቃል አሁን ዳኙ የሚመጣ ነው አሁን ግጥባጩ ቦታውን ቦታውን ምን ይገላግለናል አሁን ተገባት ይገላግላል አሁን ዳኙ ሊመጣ ነው በዚምባብዌ ላይ ዳኙ ስፖርት ጋዜጠኛ ሆነ ብዙ ጊዜ በውጭ ሀገር ተዘዋውራል እዛም ደሞ እንደዚህ ከሥራ ጋር በተያያዘ የሚያጋጥሙ ነገሮች ሊኖሩ ይችላሉ ወይ ከቋንቋ ወይ በባህል ያለ መጣጣም እንደዚህ መታስተውሰው ነገር ይኖራል አንድ ጊዜ እንግሊዝ ሀገር ሄደን የማይረሳኝ ማለት ነው ልጊዜ ትዝም እንግሊዝ ሀገር ጌትሽድ የሚባለው ቦታ ላይ ውድድር ነበረ በወጣቱም በአዋቂም አሸነፈ ምንድን ነበር ውድድሩ? የዓለም ሀገር አቋራጭ ቀለ ደበሌና ፍስሐ አበበ የሚባሉ በወጣት አሸነፉ። እና ከጨዋታው በኋላ ከውድድሩ በኋላ ወዲያው ሪፖርት እዚያ ደረኩ ብዙ ህዝብ በዛ ጊዜ ተደሰተ አልተለመደም ነበር እንደዛ አይነትም የዓለም ሀገር አቋራጭ መዘገብና ውድድሩ ባለቀ ባጭር ደቂቃ ውስጥ ማቅረብ እዚህ ባለቆቼ በኩል ጥሩ ስሜት ነበረ። እዛ ውድድር ላይ ከዚያ አሸንፎ የሄደ አትሌት ነበረ። ያ አትሌት ብዙ ጊዜ ቶሎ ፈጥኖ የመሄድ እንትን አለ እና በኋላ ይቀራል እና እዚህ ማጣሪያውን አሸንፈ አፈር ይቅረለውና አሰልጣኙ ንጉሴ ሮባ መሰሉ ግዛው የሚባሉ ነበሩ። በኋላ ጧት ሲመክሩ አሉ እዛ አትሌቶቹ አሰልጣኙ ምክር ላይ እኔም አለው አንተ መጥፎ በሽታ ልታሸንፍ ስትችል ቀድመት ሮጥና በኋላ መጨረሻ ትቀራል እባክህ እባክህ ይሄን ነገር ዛሬ እንዳታደርግ ደምሴም እዚያ ላይ ልባርገው እንግዲህ ምክር ሰጠናል ብሎ አለ አቶ ንጉሴ። በኋላ ጨዋታው ውድድር ይጀምራል። ያ አትሌት በቃ ምን አለፋ ከመጣ በላይ ፈርጥቶ ሄደ። አሁን አቶ ንጉሴ ይጠራኝና የኛ ጋዜጠኞች ምን ቆምበት ቦታ ለአትሌቶቹ ቅርብ ነው የሚዞሩበት ቦታ ላይ ነው አገር አቋራጭ ጫካ ጫካው ነው። በኋላ ደምሴ ይለኛል ንጉሴ ምን ነው ጋሽ ንጉሴ ምናምን ና ና ና የውል ጧት ያለው ምክር ረስቶ ሂድ ቀስ በረጋ ብለ ሂድ እኛም ትሮጥበትን ሰዓት እንነግራለን እናም በኋላ ተከትዬ ረጋ በል ይለዋል። እየተከተልከኝ ነው ረጋ ምለው ብሎ ጭራሽ ሩጫ ቀጥ ጋሽ ንጉሴ እንደገና ደምሴ ምንድን ነው የምትሰራው ሩጥ ነው አለ ረጋ በል ምንስለው እንዴ እየተከተልከኝ ነው ወይ ረጋ ምለው ብሎ ነው ይፈረጠጣውላቸው አሉ። እነሱም በሩት መሳቅ እዛ ወደቁ እና ይሄ ነገር በኋላ አሸነፈ ሰውዬው ወይስ ምን ነው? አይ ምናምን እኛ ነው የወጣው በቀለ ደበሌ ነው ያሸነፋት አስራ ለቃ በቀለ ደበሌ እና ይሄ ነገር አይረሳኝም። ዛሬ አሁን እንግዲህ የዘመን መለወጫ ነው። አንተ ደግሞ አንድ በጣም የምትታወቅበት ነገር አለ ቁርጥ በጣም ትወዳለህ ይሄንን ሰማለሁ። ስለዚህ እስኪ ትንሽ ነገር አጫውተኝ።
አደም ብልየም በልቻለሁ ወደዚህ ኢንተርቪው ከመጣቴ ጉልበት እንዳላጣብ አው ስጋ ወዳለሁ ጥሬ ስጋ እንግዲህ ማለቴ ነው ትወዳለህ ወይ ተለኛል ጥሬ ስጋ ማንም አይወዳልህ ጥሬ ስጋ ማንም አይወዳልህ ልጅ ወይ ኬክ እንደሚወዱት እኛ ደግሞ በእኛ አድሜ ጥሬ ስጋ የግድ አሁን ያባንሻማ እንግዲህ ይችላል ኪሎ ሲጥላጋ ምንም ችግር የለም አስፈልጎ ብሉ ማለት ራሱ ጎጂ ባል ነው ተብሎ ልብላበት ጥሬ ስጋ ላይ ወሬ አልወድም ነው እሺ ደምሴ በጣም አመሰግናለሁ መልካም አውዳመት እመኝልሃለሁ ቻው እሺ እንደና